አሰላም አለይኩም ወረህመቱላሂ ወበረካቱ። የዛሬው ርዕሳችን የአረብ ሀገር ታሪክ ይላል። የአረብ ሀገር ታሪክ ገና ከመጀመሪያው ከአዲስ አበባ ገና ስመጣ ነው ታሪክን የምተርክላችሁ። ኢንሻላህ ለራያ ሚዲያ አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ ቤተሰብ ሆኖ ማለት ነው። ከአረብ ሀገር ስንመጣ በመጀመሪያ አዲስ አበባ ነው የሚጀምረው። አዲስ አበባ ስንመጣ ዘምዘም በረራሽ ነገ ነው ኔቶላ ተብዬ መጣሁ ማለት ነው፣ ከክፍለ ሀገር ወደ አዲስ አበባ። ከዚያ ስመጣ መጣሁኝ፣ ያደርኩኝ። በበነገታው የእኛ ሰፈር ልጆች የሉም። ልብስ ምናምን፣ ሻንጣ፣ አቅሯት ምናምን ያስፈልገናል። ከዚህ ያንን አቅሮት ማን ያገዘኝ? ሌላውም እንዲያጋጣሚ ወጥቶ ነበረ፣ በረራ የዛሬ ነው። ከዚህ ያን ልብስ የሚያገዘኝ የለም። ያንን ልብስ የሚያገዘኝ ስፈልግ አንዲት የሆነች ልጅ ከዚያው ከቤታችን ተነስታ እኔን ያገዘሻለሁ አለች። ከዚያ እኔም በደስታ እሺ አልኳት። አንቺ ማከካርሽኝ እሺ ጀዛከላ ኸይር ብዬ ያንን ልብስ ለመግዛት ተነሳ ነው። ልብስሽን ሁሉንም ያዙ እኔ ሁሉንም ነው የሚይዘው ትለኛለች። እኔ ወደዚህ ልመጣ አይደል እንዴ? ችግር የለውም ይቀመጥ እላታለሁ። ከዚያ እሺ ያንቺ ይቀመጥ እኔ ይዤ ነው ማለትኛ ላይ ተነሳ። ከመኪና ተሳፍረን ሄርነ። እኔ አዲስ አበባን አላውቀውም፣ የገጠር ልጅ ነኝ። ዝም ብላ እሷ ሽፌሩ ጋር ተነጋገረች እና ሄደች። አሁን ማን ደርስም እንዴ እላታለሁ። እንደርሳለን ትንሽ ቀረን ትለኛለች። አሁንም ደግሞ ትንሽ እንደተጓዘ ነው። እሺ አንደርስም እንዴ እላታለሁ። እሺ ትንሽ ነው ቆይኝ፣ ትንሽ ጠብቀኝ ትለኛለች። አሁንም እንሄዳለን፣ አሁንም እንሄዳለን። ሰሃት አሁንም አትደርስም። እሺ አንደርስም እንዴ እላታለሁ። ትንሽ ቀረን ትለኛለች። ለካ እሷ ሌላ ነው አሰበችው። እኔ ልብሴን ታገዘኛለች ብዬ ነው በረራ የማታ ላይ ከዚያም ወደዚያ አሻግሬ ፀሐይ መንደሩን ጨርሰን ወደ ጫካው ነው ልትወስደኝ የተነሳችው ማለት ነው። ከዚያ አሁን እኮ መንደሩን ጨርሰን ወደ ጫካው ገባን፣ ለምን አንመለስም እላታለሁ። እኔ ለአንቺ ብዬ ከዚህ ድረስ መጥቼ የሚያጋዛሽ አተ ስትንከራተች ይዤ ስለመጣሁ ነው ይሄን የምትይኝ ትለኛለች። ከዚያ እኔም ላ አሁን እኮ መንደር የለም፣ መንደሩን ጨርሰን እኮ ከጫካው ደረስን እላታለሁ። አንቺ እኮ አታውቂውም እኔ ነኝ የማውቀው፣ ችግር የለውም ትለኛለች። ላ እኔ አረግሽ አድርጊኝ እንጂ ከዚህ በኋላ አልሄድም ብዬ ሽፌሩን አስቆመዋለሁ። ከዚያ ሳስቆመው በጣም ተበሳጨችና ልጅ ሴቱ እሺ እኔ ለአንቺ ብዬ ከዚህ ድረስ መጥቼ አንቺ ግን ጉድ ሰራሽ አለችኝ። እኔም ችግር የለውም ለእኔ ብለሽ ስለተንከራተትሽ አመሰግናለሁ፣ ግን ከዚህ ወዲያ መቀጠል አልችልም ብዬ ከዚያ ወረድኩኝ። እሺ እኔ ርቦኛ ሻሂና ዳቦ ማለት አለብኝ አለች። እሺ ብለን ወረድን። ከዚያ ስናወረድ ሻሂና ዳቦ ብለን ተነሳን፣ ወደ መርካቶ ተመለስን እና ከዚያ ካባያ ተራ ሀርና ቀረት ልንገዛ ከዚህ ሀርና። ከዚያም የሆነ መድኃኒት አስነክተኛለች መሰል፣ እኔ አላውቀውም፣ አገሩን አላውቀው፣ መንገዱን አላውቀው፣ ሁሉንም ነገር አላውቀውም። የእሷን ያገዛሽ ያለው ስትለኝ እሷን ተከትዬ ነው ሄድኩት። ከዚያም ከዚያ ሀባያው ተራ ገባን። ያንን ሀባያ ተራ እኔ የቀይ መግዣ ብሩን ይዣለሁ ከኪሴ ነው አስኩት። ቦርሳ ምናምን አናውቅም ከኪሴ ነው ይዤ የወጣሁት ማለት ነው። ከዚያ ያንን ብር እሷ እንዴት እንደወሰደችው እኔ አላውቅም፣ ምን እንዲያስነካችኝ ራሱ አላውቅም። ሰውየው ጋር እየተከራከርኩ እያለ ያንን ሀባያ ድንገት ስዞር የለችም። ከዚያ ሰውየውን አላውቀው ስሟን አላውቃትም። ከዚያም የት ሄደች ልጅቷ ስለው የቷ ልጅ ይለኛል፣ ማን ብዬ ልንገረው። ከዚያም ስፈልጋትም የለችም፣ እወጣለሁ እገባለሁ የለችም ልጅቷ፣ በህዲም በበራፉ የለችም፣ ከሱቁም ብፈልጋት የለችም። ከዚያ ብትትት አልኩና እኔ እንቅልፍ ይዞኝ እንዴት ተነሳሁ ነው መሰለኝ ባተትኩኝ። ከዚያ ተነሳሁኝና ኪሴን ሳደብሰው ያን ብር የለም፣ ንገዛበት የነበረው ብር ተወስዷል። ከዚያም መፈልግ ጀመርኩኝ። ሰህዲ መንገዱን አላውቀውም፣ ስልክም የለኝም፣
ለበረራ ስለተጠራሁ ምንም ነገር አላስኩም። ከዚያ ወዴት ልሄድ? አሁንም ሄድኩና የበጉን ተራ የሚያውቅ ሰው አለ እላቸዋለሁ። ኧረ አናውቀውም ይሉኛል። አሁንም ደግሞ እሄዳለሁ በእግሬ። ደግሞ ትንሽ እንዲሄድኩት ወንድም የበጉን ተራ ታውቀውም እለዋለሁ። ኧረ እኛ አናውቀውም ይሉኛል። ከዚያ አንድ ሽማግሌ ያገኙና አባት የበጉን ተራ ታውቀውም እለዋለሁ። ጠፍቶች ነው አለኝ። አዎን አልኩት። እኔ እያለቀስኩ ነው። ማታ በረራዬ ነው። ሁለተኛ የአስቤዛውን መግዣ ወስደዋለች ልጅ ሴቱ። ከዚያ ደግሞ አቅሮቴንም አልገዛውም። ተነስቼ ያነሰው ከበጉ ተራ ወሰደኝ። ከዚያ ከበጉ ተራ ሳይ አገኘኋቸው ሰዎቹን። ምንሽ ነው ምንሽ ነው ሲሉኝ እኔ ለቅሶ አላናገረኝም፣ ዝም አልኳቸው። እኔ ስለማለቅስ ስናገር ዝም አልኩት። ኧረ ምንሽ ነው? አሁንም አለቅሳለሁ። ከዚያ በመጨረሻ ላይ አልቅሽ አልቅሽ ስጠግብ እንዲህ እንዲህ አለች ልጅ ይዛ ይሄድ የነበረ ምን እንዲያረገችኝ እኔ አላውቅም። ምን እንዲያስነካችኝ አላውቅም። ብሬን ሳልያብስ የለም አስቤዛዬንም አልገዛሁም እላቸዋለሁ። ከዚያ እንትኑ ደላላ ነው ሀራሱ ብር አንስቶ እንች ግዥና በረራሽ ዛሬ ነው ሂጂ ይለኛል። ካላስ ቤተሰቦች የሰጧን እንግዲህ ያለህን ብር ስጠኝና እኔ አስቤዛዬን ግዝቼ ልሂድ ይለዋለሁ። ከዚያም እሱ የሆነ ልጅ ሰጠኝ። እሱ ሂድና አጋዘ ልብሴን አጋዝቶ መጣሁኝ። በረራ ማታ ነበር። ከዚያ ለበረራ ደግሞ አየሩ ተራሰ። ሄድም ምንም የሰፈር የልጅ ሰው የለም፣ ብቻዬን ነኝ ያለሁት። እኔ ሳል አዲስ አበባ የማውቀው ነገር የለኝ፣ ሰላም የማውቀው ነገር የለኝም፣ ብቻዬን ነኝ። ከዚያም ሄድኩኝ። አየሩ ተራ ጥሎኝ ተመለሰ። ገባሁኝ ሰዎቹ ጋር ተሰልፈናል። የሪያድ ብቻው፣ የደማሚ ብቻው፣ የመዲና የጅዳ ብቻው ነው የተሰለፍ ነው። እኔ እንዲያጋጣሚ ሆኖ በዚህ ተሰላፊ አንቺ ሪያድ ነሽ ሲለኝ በሪያድ ተሰልፍ ያለሁ። ከዚያ እኔ ለካም ደማም ነኝ። ከዚያ ተሰልፍ እያየሁ የደማም መኪና መጀመሪያ በሯን አየሩ ማለት ነው። ከዚያ የደማም አየር ከበረረ በኋላ ወደ ሪያድ ስመጣ ከመብቀው ሰህድ አንቺ እኮ ደማም ነሽ ትለኛለች። እንዴ ሪያድ ነሽ ተብዬ በሪያድ አይደል እንድትሰለፍኩ ትላታለች። እና አንቺ ደማም ነሽ እስኪ ካለመለጠሽ ነይ ብላኝ ይዘኝ ትሄዳለች። ከዚህ ዛን ስታይ እንደኔ ቦርሳቸው ድረስ ያመለጣቸው አሉ። ቦርሳቸውን ጭኖ አየሩ ያመለጣቸው ልጆች አሉ። እንዲሁ ስሄድ ያመልጦኛል። ሄዷን ምንም ማድረግ አይችሉም። እንዲህ አልመለስም። ወዴት ልመለስ? ማታ ነው ሀምሽቱ ሁለት ሰዓት ላይ ነው ለበረራ ይሄር ነው። ከዚያ እንዲህ አልመለስም። እንዴት ብዬ ልመለስ? እንዲህ አልደውልም። ስልክ የለኝም። የማውቃቸው ሰውም የሉም። ከዚያ የሰፈሪ ልጆች የሉም። ሁላችንም ለበረራ ስለሆነ ይሄር ነው። ስልክ ምናምን ነገር የለም። ከዚያ ዝም ብዬ ያለቅስ ጀመረ። አሁን ከዚያ ያለቅሶ መጀመሪያው አንድ ሊተነሳኝና በቃ ላለህ ብዬ ነው ይዘሽ እሄድ ያለው ከኔ ልታኛለች። በጣም ፈራሁኝ። አንደኛ አዲስ አበባ ነው፣ ሁለተኛ ሰዎቹን አላውቃቸውም። ይህች ሴትስ ምንድን ናት? እንዴት ትሳውቃታለሁ? ማን ብዬ ስሄድ ያለው? የኔ አዲስ አበባ እንደሚታወቀው ብዙ የዱር እያገር ነው። ከዚህ እሄድ ያለው ምንም አማራጭ የለኝም። እሺ እሄድ ያለው ብዬ ተነሳሁ ልጅቷ ጋር። ከዚያ ተነስቼ ሄድኩኝ። አሉ ደጎብ ደጎብ ያሉ ልጆችም አሉ፣ ሴቶችም አሉ። እነሱ ግን በነገራችን ላይ ሙስሊም ናቸው። በጣም አላህን የሚፈሩ ሰዎች ነበሩ። እኔም ተወከላለሁ ብዬ ነው ሄድኩት። እንግዲህ በቃ እኔ ምንም አላውቅም፣ ምንም ነገር አላውቅም፣ ብቻ አንተ ተወከለኝ ብዬ ነው የተነሳሁት ማለት ነው። ከዚያ ተነሳሁ ሄድኩኝ እሷ ጋር። ስህድ የሆነች ባልቴት ናት፣ ምስኪን ናት። ብይ እህቴ ብይ፣ ይህን ስጧት ነው። ብይ እናተኝ፣ አብሽሪ፣ እኔ እናትሽ ነው፣ አብሽሪ፣ አትፍሪ ትለኛለች። ግን እኔ ሀመላውቆ ቤት እጅ ስለመለው በጣም ነው ፈራኋቸው። እንዴት ብዬ ስልብላ ህሎም በጣም ነው የፈራኋቸው። እሱ አትፍሪ፣ አይዞሽ እናትሽ ነው፣ አይዞሽ ተቀመጭ፣ አይዞሽ ቁጭ በይ ትለኛለች። እኔ ግን አይምሮ መረጋጋት አልቻለም። ከዚያ እሺ የምትረጋጊ ከሆነ ስልኩን አንጭና ልደውልልሽ ትለኛለች። እሺ ብዬ እደውላታለሁ፣ ስልኩን እሰጣታለሁ ማለት ነው። ከዚያ ከደላላው ስትደውልም አይሰራም፣ ተኝተዋል። አሁንም ስትደውል እነሱም አያነሱም። ዝም ብዬ አለቅሳለሁ። ሴትየቱም አብሽር የእህቴ ልጅ
አብሽሪ ያተልቅሽ፣ እኔ እናትሽ ነኝ፣ እነሱም እህቶች ናቸው። እኛ አላህን እንፈራለን፣ አብሽሪ፣ ምንም አናደርግ ስለኛለች። እኔ ግን መረጋጋት አልቻልኩም ነበር። ይቀጥላል ታሪኩ።